እሺ ዝግጁ ነህ? አዎ ተዘጋጅቻለሁ። እንዴ ቆይ ዶክተር ባለ ስምሩ እንዴ? አይዞ ዶክተር ባላቸው የረጅም ጊዜ ልምድ ያላቸው ናቸው። ጥሩ እጅ ላይ ነው ያለው። ጭንቀቴ ይገባኛል፣ ግን ሁሉም ሰው የሚያስደስተውን ነገር መስራት እንደሚችል ማስመስከር ያለብን አይመስልህም? እሱማ ልክ ነው፣ ግን በእኔ ባይሆን ደስ ይለኝ ነበር። አይዞ አንተ ብቻ ተዘጋጅ። ወደ ግራ ዶክተር፣ ወደ ግራ አሁን ዞር። ስድስት አለኝ፣ ስድስት አለ ዶክተር፣ ስድስት አለኝ። አሁኑ ጉድ! ኧረ እሱ ጄ ነው። ኧረ እግሬ ነው። ዶክተር ልቀቀው፣ ልቀቀው። እያየሁ ነው ዶክተር። አትዋሽ። ኧረ ላይክ አድርጉ፣ ላይክ አድርጉ፣ ኧረ ላይክ አድርጉ፣ ላይክ አድርጉ። ሰላም ሰላም፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሰናል። ዛሬም አሪፍ አሪፍ የሚላቸውን ቪዲዮ ሰብሰብ አድርጌ አምጥቼላችኋለሁ። ዛሬ ደግሞ ዳርክ ዩመር ንጉስ የሚባለውን ቻምፕ ሜዲ አሪፍ አሪፍ የሚሏቸውን የሱን ቪዲዮ ሰብሰብ አድርጌ አምጥቻለሁ። በቪዲዮ ዘና ፈታ ትላላችሁ ብዬ ተስፋ አደርጋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ይመቻችሁ። ወደ ቪዲዮ ንግባ። ጀማሪ ታቶ ሰሪ። ይኸው ጨርሻለሁ። ጨረስክ? እሺ። እንዴ ቆይ፣ ምንድነ? አባትህ ነዋ። የማ አባት? ያንተ። ያማን? እንዴ የሳልኩ እኮ እባብ ነው። አባትን እየሳልኩ እያለ አወራረደ የተመቸኝና በዛው እባብ አረኩት። ምን እየቀለድክ ነው ወይስ የምር ነው? በእርግጥ የሰጠኝ ፎቶ ስለጠፋብኝ በባዶ ከምሸኝ ብዬ። እሺ የተቋቆረው ምንድን ነው? ስለሱ እንኳን አታስብ፣ ተሳስቼ ያደረስኩት ነው። ቆይ ግን ጤነኛ ነህ? ምን ነው ደበረህ እንዴ? ሰውነቴ ላይ ተጫውተህ ደበረህ ትለኛለህ? ከደበረህ እኮ መሰረዝ ይቻላል። ፋራ ነህ እንዴ? የእናትህን ፋራ። አሁንም ለመጨረሻ ጊዜ ነው የምጠይቀህ፣ ባለቤትህ የተገደለች ሰዓት የት ነበርክ? አረ እኔ መኝታ ቤት ውስጥ መጽሐፍ እያነበብኩ ነበር። በመጽሐፍ ተደብድባ እኮ ነው መኝታ ቤት ውስጥ የተገደለችው። ሽጉጥ የለኝማ። ጎሽ፣ እጄን አምጣ። ሽጉጥ የለኝም። መዝናኛ ቦታ ላይ ልጅ ሲረብሽ አይዞ አቡ፣ በእናትህ ዝም የምታስቢ ከሆነ ዝም አስቢ። ጡጦውን እኮ ቤት ረስቸው ነው። አስተናገድ፣ በእናትሽን ሴትዮ አመናቅ አስወጣለች። እንደ ሰው በገንዘቡ መዝናናት አይችልም እንዴ? እሺ ታዲያ ወዴት እንሂድ? እኔ ምን አውቃለሁ? እቤት ጠብቁኛ። ቆይ ለምንድን ነው ልጅ ይዘህ የመጣኸው? ይሄ እኮ ስራ ቦታ ነው። አይ አለቃ፣ ልጅ ካላችሁ ደሞዝ እጨምራለሁ አላልክም? ለዛ ነው ይዤው የመጣሁት። እና እሱ ያንተ ልጅ ነው? አልገባኝም። ግድ እኔ መሆን አለበት ታዲያ? ተሽ፣ አውቄው ነበርኩ። ተነሳ ምጣ። እሺ ቻምፕ እኮ ይለያል ሲባል በምክንያት ነው። ልጅ ሲባል አግቶ የሚመቸው ብቻ ጀለሲ። ጀማሪ አጋች። ይኸውላችሁ እየሰማችሁኝ ነው? ልጃችሁን አግቼዋለሁ፣ 1,000,000 ብር ይዛችሁ እንድትመጡ። ሰውዬ 15 ዓመት ሙሉ እኮ ጨቀጨቀኝ። የለኝም አልኩ እኮ። ደንቆሮ ነው እንዴ? ያማል። ችግር አለበት? እሺ ቢያንስ ወራዊ ተቆራጩን እንኳን ላኩልኝ። እንዴ 15 ዓመት ሙሉ ጀርባዬ ላይ ተሸክሜ ብዬ አሳደግኩኝ። እምቢ የምትሉ ከሆነ ግን ፍርድ ቤት ነው የምገትራችሁ። ሄሎ ሄሎ፣ አንተ ተነስና በቃ ስራ ጀምር። እሺ ጂን ፍተኝ። ፍቅረኛሽ ቋጣሪ ነው። ይኸውልሽ የኔ ፍቅር፣ አሁን በልተናል፣ ብር አላስኩም፣ እየሮጥን እናመልጣለን። አይ የኔ ፍቅር፣ በቃ ጨዋታ ያልቅብህም አይደል? እንኳን ለአንደኛ ዓመታችን በሰላም አደረሰ የኔ ፍቅር። ይሄው የኔ ስጦታ። እንዴ የኔ ፍቅር አመሰግናለሁ። እና እኔ ስጦታ የለኝም? እንኳን አደረሰሽ። አረ ምጥ የመጣ አልቻልኩ። አይዞሽ በርቺ። አምቡላንሱን ቶሎ ጥራ እንጂ። ምን እየሰራ ነው? እየጠበቅኩ ነው። ምንድን ነው የምጠብቀው? ኩልሚ ባክልኬ ያማል። እንደ ደውል እንጂ። ሄሎ የኔ ፍቅር፣ ኃይሌ ገብረስላሴን ተነቀስኩት። ማለት ይሄና ለሩጫው አድናቂ ነህ እንዴ? ይሮጣል እንዴ? ወይኔ በእናትህ ወንድም እንዳዘርፈኝ። በእናትህ ይኸውልህ፣ 5 ሳንቲም አልያዝኩም፣ 5 ሳንቲም አልያዝኩም። እህት የለህም? በእናትህ እንዳዘርፈኝ። አንቺ አምሻል እንዴ? እንዴ በቃ ወንድ ልጅ በጨለማ ከተንቀሳቀሰ ምን ሌባ ነው ማለት ነው? እየሸኘሽው ቢሆንስ? እና ቢለውን ለምን ያዝከው? ቦርሳሽን አንቺ። እሺ አሁን ደግሞ በቀላሉ ከፍቅረኞቻችን ጋር እንዴት መለየት እንችላለን የሚለውን 3 መንገዶች እነግራቸዋለሁ። የመጀመሪያው ፍቅረኛ እናያዝ። የመርሳት በሽታ ያለበት የእንስሳት ዶክተር። ዶክተር ዶሮ እንዴት ናት? ጣት ታስቆረጥማለች። እንዴ ማለት በልታት ነው? እና እንዳከማ ነበር? እና ታዲያ የእንስሳት ሐኪም ቤት አይደል እንዴ? ወይኔ ዶሮ፣ አይዞ ቢያንስ ጣፋጭ ነበረች። መጥፎ ዜና አለኝ። የአባትሽ ጭራ በአስቸኳይ መቆረጥ አለበት። አረ እኔ ድመት ይዤ ነው የመጣሁት። እርግጠኛ ነሽ? አህያ አይደለም። የምን አህያ? እኔ ማንም ፈረስ ነው የጋለብኩት። እኔ ምን አውቃለሁ? ድመት ይስጠኝ። ቡጪ ቡጪ። ዶክተር ምን አዲስ ነገር አለ? በጣም አዝናለሁ። በደሜ ውስጥ 6 አይነት የአባላዘር በሽታ ተገኝቶብኛል። አረ ስለ ውሻዬ፣ ውሻ ይስጥልኝ። ምን ዶክተር ፍየሌ እንዴት ናት? ፍየሏ 6 አይነት የአባላዘር በሽታ ተገኝቶባታል። ከየት መጥቶ? ዶክተር መልስልኝ፣ ከየት መጥቶ? ዶክተር ዶክተር። ኧረ ጫም ነፍሰ ይመር። ምላሱ የማያርፈው ልጅ ተጠፍጥፎ ሲመጣ አሉ። ደግሞ እንደዚህ አይነት ሰዎች ብዙ ቦታ ላይ እንዴ ፊት ምን ሆንክ? ከሆነ ልጅ ገብጣልች እና ግን ደህና ነህ? እኔን ተውኝ፣ እሱን ግን አይተኸዋል? ማለት ጠፈጠፍሽው? ኧረ ልከቸው ፈልጌ ነው። ሳይነድፈኝ ላይ ቀር ብርድ ብርድ እያለኝ ነው። እንደ አውሮፕላን ቤት ውስጥ እኮ ነው ያለ ነው።
ከምትገርምሽ ገርማሚ ጋር ዳደርኩት የምር ነው ካላመንከኝ ያት እስኪ ይወለ አገላበጥኳት አንተ ማን እንደ ማዘር እኮ ነች ወይኔ በጣም ይቅርታ አገላበጥኳቸው እንዴ ሻውን ደግሞ ምን አደረኩ እሱን አንተ ብትነግረን አይሻልም በቃ ይሁን መንገድ ላይ የሆኑ ልጆች በእድሜ ጠና ያሉ ሰውዬን ሲደበድቡ አይቼ በጣም አዘንኩኝና ሄጄ አገዝኳቸው ኢትዮጵያነት ማለት ይሄ አይደል እኮ ማንን ያገዝከው ልጆቹ ነው ሰማ ፍቅረኛን እንኳን መንገድ ላይ ያዩት አንተ እንደዚህ ቆንጆ ነች እንዴ ቆንጆ ነች አይደል በጣም ነው የምታምረው ይወለ ቀን ካለት ማለት ነው ካይመሮ ይወጣ አጣቀመቀ ሁሌ ስለሷ ነው ማሰው ለምን ራሱ ካንተ ጋር እንደሆነች አላቀም እኔ ነኝ መሰለ ወንድ ይያለ ማለት ነው እና ተጠብሰኝ አረ አባዬ ደሙ ቆስኪ እናቶች ሲፎካከሩ ቢ ላይክ አያምጣው ነው ወስቲኒ ይኸውልሽ የኔ ልጅ ገና በሁለት ወሩ ነው ማንበብና መሮጥ የጀመረው በሶስተኛ ወሩ እያነበበ ይሮጣል አረ የኔ ልጅ ደግሞ በሁለት ወሩ ነው የልጅ ልጅ ያሳየኝ የኔ ልጅ ገና ወዲያውስ ተረብዞ ጦሮኛል የኔ ልጅ በአካውንቲንግ ተመርቆ ፓይለት ሆኗል የኔ ልጅ ጉንፋን ሊይዘው ሲል ጉንፋኑን ሸውዶት ልጄ ጉንፋኑን ይዞታል የኔ ልጅ በተወረወረበት ድንገት ላስቲክ ቤት ሰርቷል ምን የኔ ልጅ ሰው ገሎ ማዋጩ ጽኑ ስራ ተፈርዶበታል የኔ ልጅ በስ አይ እንግዲህ የጌም ሱስ ያለበት ጓደኛ ስንቶቻችሁ አላችሁ እንደዚህ አይነት ጓደኛ እንኳን ደስ አለ እንኳን ደስ አለ ብያለሁ እንዴ ጌሙን ማሸነፈኝ ሰምተን የመጣው አራኔ ሚስት መወለዷን ሰምቼ ነው የመጣው የሚስት አው ኦኬ ኦ ውጣ አራኔ ፍቅር እንግዲህ አይደል እንዴ እንዴት ነው ውጣ አንተ ራስህ ወይ ብራዘር ተበላች እሱ ራሱ ምን ሆነ ይሄን ያርሱስ አረ ፈጣሪ ብቻ አለ እኮ እንደዛ አይነት ይሄን ያርሱስ ያለበትም አለ አይጠፋም ልጅና ሚስቱን እስከመርሳት ድረስ ማይደርስ ብቻ ከሱ ስራቹ ጥራታቹ ተጠብቆ ነው ማለት ሌላ ምንም አይደለም ታክሲ ተሰልፈ አባ በእናት እርቦይ ነው ዳቦ ግዛልኝ ኡ በእናት ምንም ዝርዝር የለኝም ዝርዝር ነው የሌለ ብር ነው የሌለ እሱማ ብር ነው የሌለኝ እና ምን አባታስ መስላለ የኔ ቢጤ የኔ ወንድም ስለ ስራታስ እንደውም ዝም ብዬ ሳይክ አንተ ራሱ ታክሲ ላይ የተሰለፈ ለማኝ ነው የምትመስለው ይመስላል አባ አንቺ ምን ነው ለማኝ የሚመስለው ሁሉ ነገር የኔ ቆርቦ ነው በታክሲ የምትሄደው አረና አራበኝ እንዴ ዳቦ ለታ ጭራሽ ለማኝ ብቻ ሳይሆን ቅሌታምም ነው ለማኝ አይደለም ቅሌታም ግን ነህ እንዴ ነው ስራ የምትፈልግ ከሆነ አስቀጥራለሁ አሳውን ከመሰለ አሳውን ምታሳውን ብለው ብሩን ስጠኝ አሳፊት እንደውም ቦታ ተቀየሩ ከሰልፍ ላይ ወጣልን አው ወጣልን ለታክሲ ሳይሆን ለቡሌ ተሰለፈን አታስመስልብን ወጣልን አው ወጣ ወጣ ኩሉ ምትባለው ንቀት ነው እንዴ ወጣ አሁን አንተ ለምን አው ለምን ለምን አንተ ለምን ለምን እሺ ስለ እግዚአብሔር እግዚአብሔር ስጠኝ ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር እስከ ቪዲዮ መጨረሻ አብራችሁ ስለነበራችሁ በጣም አርጌ አመሰግናለሁ ቪዲዮውን እስከ መጨረሻ ያያችሁት እናንተ ትለያላችሁ በጣም ነው አመሰግነው በባለፉ ቪዲዮዎችም አሪፍ አሪፍ ፍቅር ያሳያችሁ ነው አመሰግናለሁ በዚህም ላይ ላይክ አድርጉ ቻናሉን ሰብስክራይብ አድርጉ አሳብ አስተያየታችሁን ደሞ ካለ ኮሜንት ላይ ጻፉልኝ የዛሬ ቪዲዮ ይመስላል እንግዲህ ፈታዘና እንዳላችሁበት ተስፋ አደርጋለሁ ያ ቪዲዮ ትንሽ አጠረብላለች ሲረዝም ትንሽ ይንዛዛል በሚለው ነው እና የቻምፕ ቪዲዮ ደሞ ታቃላችሁ እንኳን ረዝሞ አይደለም እንዲሁም ትንሽ ከባድ ናቸውና አጠራር ገላም ታውብዬ ነው እንግዲህ በቀጣይ በሌላ ቲክቶከር ደሞ አሪፍ አሪፍ የምላቸው ቪዲዮዎች ሰብሰብ አድርጌ አመጣለሁ እስከ ቀጣይ ይመቻችሁ